ወገኔ ነደም ደሜ ብርታቴ ነህልም ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያውኔ ወገኔ ነደም ደሜ ብርታቴ ነህልም ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያውኔ ችንን ቢለየዋት አስተሳስሮናል አምላክ በፍቅር አሰላሙ አለይኩም ወራህመቱላሂ ወበረካቱ እንደናችሁ ወንድሞቼ ሰላም ናችሁ ያው እንግዲህ ጥራቱ ይሄን መስላልና እንደዚህ ነው 8 አመት መታጠበው ወንድሞቼ እንግዲህ ለአላህ ወደን ምረዳኝ ለምንም የትኝም የሚያገዘኝ የሚረዳኝ ስለሌለ የእናንተ እርዳታ ሻለውና ለአላህ ለቸት ወንድሞቼ ክርስቲያኑ እስላሙ ለአላህ ወደን የሚመስላ 8 አመት እንግዲህ ሙሉ ጥረት በሳምንት 3 ቀን እየታጠብኩ ያለሁት ሄሎ አሰላሙ አለይኩም ወራህመቱላሂ ወበረካቱ እቺ ወታች እንግዲህ ፈዲላ ኑር ኢሳ ትባላለች። በዛይ አይነት ጀሚዓተል ብር አካባቢ ጀሚዓተል ብር ከሳውዲ አለማን ያጠገባለው ዲያሊሲስ ማጠቢያ ሆስፒታል መታጠብ ከጀመረች ወደ 9ኛው እየገባች ነው። እንግዲህ ግሩፑ ያው አልሐምዱሊላህ እንድሜ ለናንተ ወገን ለወገን ድራሽ ነው በሚለው ያኒ 8 አመት በመታጠብ ላይ ያለች ህመሙ ያው የህመሙ ደረጃ ምን ያህል አስከፊ እንደሆነ ታቃላችሁ። አገራችን ላይ ብዙ እንደዚህ የሚታመሙ ሰዎች ለሱ መፍቴ የሚሆነው ኩላሊት መቀየር ብቻ ነው። ተጥበቱ ኩላሊት መቀየሩ የሚዘገይና ተጥበቱ በህይወት የሚቀጥል ከሆነ ብዙ ጉዳቶችን እያጨመረ ሰውየውንም እያደከመው ህይወቱንም እያዛባው የሚሄድ በሽታ ነው እና በኩላሊት መቀየር ነው ፈውስ የሚገኘው እና ያው እሷ 9ኛ አመቷ እየገባ ነው። ቀድሞ ስትታጠብ የነበረው ሁኔታዋ ከነበራት ሁኔታ እጅግ ዝቅ ያለ ድካምም ይሰማት የግድ መቀየር እንዳለበትም ዶክተሮች በየጊዜው ያሳስባሉ እና አሁን ያለው እናንተ በመታደርጉላት እርዳታ ኩላሊቷን ለመቀየር የሚያስችል ሁኔታ እንድትደርስ ነው እየለመነቻችሁ ያለችው እህታችን። እድሜዋ በልጅነት ሁኔታዋ ነው እንግዲህ አላህ ይህን ነገር ያመጣው ለኸይር ነው። አላህ ለሁላችን መማሪያ ነው እና እንግዲህ ለእሷ የምንሮጠውን ያህል አላህ ደግሞ ለእኛ ይረዳናል። እንድንረዳዳም ነው ያለ ፍቃዱን ነው። አላህ ያግራላችሁ። አላህ በሚችሉበት መንገድ ሁሉ በዱዓም ጭምር እርዳታችሁ አይለያት እና እናንተን ነው እየጠየቀች ያለችው። ድረሱልኝ እያለች ነው ያለችው እና አላህ ለሁላችን ይድረስልን። ለሷም ለሌሎችም በሽተኞች ለኢትዮጵያ ውስጥ ላሉ ወገኖቻችን በሙሉ አላህ ይድረስልን እና ወንድሞቼ ያው ሁኔታው እንዲህ እየቀጠለ ባለበት ብዙ ተጥበት ብቻም አይደለም ሌሎች ተጓዳኝ መድኃኒቶችም ይሰጧታል። መድኃኒቶቹ ለተለያዩ በሽታዎች እንዳትጠቃ ተጥበቱ ተፈጥሮ ከሚሰጠን የኩላሊት እጥበት በተለየ መንገድ በማሽን ስለሆነ የምትታጠበው ማሽኑ ደግሞ እንደ ኩላሊት ብዙ ንጥረ ነገሮችን ተጨማሪ የለየ የሚያወጣና የሚያስቀራ አይደለም። ከእጥበቱ ጋር ንጥረ ነገሮቿንም የሚያወጣ በመሆኑ ከሰውነቷ ብዙ ንጥረ ነገሮች ሲወገዱ ህመም ለህመም የምትዳረገው ሁኔታ አለ። ለስኳር፣ ለግፊት፣ ለሌሎችም ለአምላህ ለብዙ በሽታ ለኮሌስትሮል፣ እነዚህ ሁሉ ከኩላሊት ነበረ ጥንቃቄ አላህ ሆን ብሎ ኩላሊት እንዲቆጣጠር ነበር ያደረገው። ያው ኩላሊቱ ስለተበላሸ እሷ በማሽን ነው እና ማሽኑ ይህን ነገር ስለማያስቀር ሁሌ ብዙ መድኃኒቶችን በመዋጥ ላይ ነው ያለችው እና እንድትደርሱላት ነው። አላህ ጀዛችሁን ይክፈላችሁ። ጀዘኩሙላህ ኸይር። አላህ ዱንያም አኼራችሁን አላህ የተሻለ ህይወት ይቅጠማችሁ። በስህባችሁ አለማችሁ የመጣችሁትን በሙሉ አላህ ያሳካላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Thank you.